The Voice of America. ከአርቲስት ሀጫሉ ግድያ በኋላ 67 ምዕመናኗ ሆን ተብሎ በተቀነባበረና በተደራጀ አሰራር ተገደሉብኝ ስትል የኢትዮጵያ ኦርቶዶክስ ቤተክርስቲያን አቤቱታ አሰምታለች። የኦሮሚያ ብሔራዊ ክልላዊ መንግስትና ፌደራሉ መንግስት የኦርቶዶክስ ኢትዮጵያውያንን ሰብአዊና የዜግነት መብቶች እንዲያስከብሩ አሳስባለች። መልስካቸው አማሃ ተጨማሪ አለው። የክርስቲያኖቱ ዛሬ ረፈሩ ላይ በመንበረ ፓትርያርክ ተክላይ ጽፈት ቤት ግቢ በተራቸው ጋዜጣዊ ጉባኤ ተፈራቸው የጽሑፍ መግለጫ በክርስቲያኖዋ በመመናኖቿ ላይ ደረሰ ያለችውን እጅግ አሰቃቂ ድርጊት ዘርዝራለች። አርቲስት ሀጫሉ ሁንዴሳ ስመ ክርስትናው ኃይለ ገብርኤል እንደሚባል ያመለከተው ይህ መግለጫ የአርቲስቱን ግድያ ተከትሎ በኦሮሚያ ክልል አንዳንድ አካባቢዎች በኦርቶዶክሳዊነታቸው ብቻ ተለይተው አሰቃቂ ግድያ እንደተፈጸመባቸው ይናገራል። መግለጫው አክሎም የመንግስት አካላት አጥፊዎችን አንታገስም፣ ተገቢውን ፍትህ እንሰጣለን፣ የተጎዱትን እንከሳለን ብለው ቃል የገቡትን ይፈጽሙ እንደሆነ በማለት ቤተክርስቲያኗ በትዕግስት ጠብቃ እንደነበረ ይናገራል። ሆኖም ዜጎችን ከጥቃት አስቀድሞ የመከላከልና የመጠበቅ ፍትህን የማስፈንና ተጎጂዎችን በአግባቡ የመካስ ኃላፊነታቸውን በወቅቱና በብቃት ሲወጡ አላየችም በማለት መግለጫው የቤተክርስቲያኗን ቅሬታ ይገልጻል። ጉዳቱን ለመመርመር በቋሚ ሲኖዶስ የተዋቀረው አብይ ኮሚቴ በአምስት ወረዳዎች 260 ያህል ልዑካንን በማሰማራት የተገኘውን ውጤት መግለጫው ይፋ አድርጓል። ብፁዕ አቡነ ያሬድ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ሥራ አስኪያጅ፣ የሰበካ ጉባኤ ማደራጃ መምሪያና የአርሲ ሀገረ ስብከት ሊቀ ጳጳስ መግለጫውን በንባብ አሰምተዋል። የአብይ ኮሚቴው ልዑካን ተጎጂዎቹን በማነጋገር እና ጉዳት የደረሰባቸውን አካባቢዎች በመጎብኘት ባቀረበው ሪፖርት መሰረት የልጃችን የኃይለ ገብርኤልን ግድያ ተከትሎ በኦሮሚያ ክልል የተለያዩ አካባቢዎች የመንግስት መዋቅር ተገን ያደረጉ የእምነትና የብሔር ጽንፈኞች አስቀድመው ከተደራጁ ኃይሎች ጋር በመቀናጀት የፈጸሙት ስልታዊና አረመኔያዊ ጥቃት ዋና ኢላማ ኦርቶዶክሳውያንን ምዕመናን እንደነበሩ ተረጋግጧል። የደረሰውን ጉዳትም መግለጫው በዚህ መልኩ ዘርዝሯል። ከሰኔ 22 ቀን ምሽት ጀምሮ እስከ ሰኔ 24 ቀን 2012 ዓ.ም ድረስ ባሉት ተከታታይ 3 ቀናት በተፈጸመው በዚያ ጥቃት ከ67 በላይ ምዕመናን በግፍ እና በአሰቃቂ ሁኔታ ተገድለዋል። 38 ምዕመናን ቋሚ ወይም ከባድ፣ 29 ምዕመናን ደግሞ ቀላል የአካል ጉዳት ደርሶባቸዋል። ከ4000 በላይ ምዕመናን ከመኖሪያቸው ከመፈናቀላቸው ባሻገር በተለያየ ደረጃ ለሚገለጽ ስነ ልቡናዊና ስነ አይሙራዊ ቀውስ ተዳርገዋል። ከ5 ቢሊዮን ብር በላይ የሚገመት ንብረታቸውንም በዘረፋና በቃጠሎ ማጣታቸውን ከአብይ ኮሚቴው የመጀመሪያ ደረጃ ሪፖርት ለመረዳት ተችሏል። አብይ ኮሚቴው በዚህ ጉብኝቱ በተረዳው መሰረት ተጎጂዎችን በአፋጣኝ ባሉበት ለመርዳትና በዘላቂነት ለመቋቋም የተለያዩ ስራዎችን እያከናወነ እንደሚገኝም መግለጫው ያስረዳል። ከዚህ በተረፈም ይህ መግለጫ መንግስት በአስቸኳይ ይፈጽማቸው ይገባል ያላቸውን ተግባራትም ዘርዝሯል። ከእነዚህም መካከል ቤተክርስቲያኒቷ የመጀመሪያ ያለችውም ተጎጂዎች በሃይማኖታቸው በደረሰባቸው ስልታዊና ዘግናኝ ጥቃት በከፍተኛው የደህንነት ስጋት ላይ እንደሚገኙ በቀረበው ሪፖርትና ማስረጃ አረጋግጠናል። በወቅቱ ያሉበት ሁኔታ ለኮሮና ቫይረስ እና ለሌሎችም ተላላፊ በሽታዎች የሚያጋልጣቸው እንደሆነ መታዘብ ተችሏል። በመሆኑም የኦሮሚያ ብሔራዊ ክልላዊ እና የፌዴራል መንግስት ኦርቶዶክሳውያን ኢትዮጵያውያንን በህይወት የመኖርና ሀብት የማፍራት ሰብአዊና ዜግነታቸው መብቶችን በማስከበር የደህንነትና የኑሮ ዋስትና በአፋጣኝ እንዲያረጋግጥላቸው ቤተክርስቲያን አጥብቃ ታሳስባለች። በተጨማሪም መንግስት ጥቃቱን ያቀዱትን የፈጸሙትንና ያስተባበሩትን ኃይሎች እንዲሁም የተጣለባቸውን ኃላፊነት ወደ ጎን በማለት ጥቃቱን በዝምታ የተመለከቱትን በመዋቅር ውስጥ ያሉትን ሹማምንትና የጸጥታ አካላት በቁጥጥር ስር በማዋልና በሕግ ተጠያቂ በማድረግ ፍትህ፣ ርትዕ እስከ መጨረሻው እንዲያሰፍን ቤተ ክርስቲያን በዚህ መግለጫ ጠይቃለች። ጠቅላይ ሚኒስትር አብይ አህመድ ከጥቂት ሳምንታት በፊት ይፋ እንዳደረጉት በዚህ ሁከት በቀጥታም ሆነ በተዘዋዋሪ መንገድ እንደተሳተፉ የተጠረጠሩ የመንግስት ባለስልጣናትና የጸጥታ ኃይል አባላትን ጨምሮ
በሽሁት የሚቆጠሩ ሰዎች በቁጥጥር ስር ይገኛሉ። አሁንም ያልተያዙ እንዳሉ መረጃቸው ይታወሳል። መለስካቸውማ ለአሜሪካ ድምጽ ሬዲዮ ከአዲስ አበባ አመሰግናለሁ። መለስካቸው በሌላ በኩል ባለፈው ሳምንት በኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ የተመራ የልዑካን ቡድን ወደ ምስራቅ ሸዋ ምዕራብ አርሲና ባሌ ተጉዞ የአርቲስት አጫሉ ሁንዴሳን ግድያ ተከትሎ ጥቃት የተፈጸመባቸውን ዜጎች ከጎበኘ በኋላ ንብረታቸው የወደመባቸው ሰዎች ስለሚቋቋሙበት ሁኔታ ከየማህበረሰቡ ጋር መምከሩን የክልሉን ቃል አቀባይ አቶ ጌታቸው ባልቻን ተክሰን ባለፈው ቅዳሜ መዘገባችን ይታወሳል። የጉብኝቱ ዓላማ ቤታቸው የወደመባቸው እንዲገነባላቸው ቀደም ሲል በተወሰነው መሰረት ስራው የደረሰበትን ለመከታተልና የተጎዱት ሰዎች ያሉበትን ሁኔታም ለማየት የተጎዱትን ሰዎችን ከሌሎች ማህበረሰቦች ጋር በማድረግ ለማወያየት እንደሆነ አቶ ጌታቸው ገልጸዋል። ቤቶቻቸው የወደሙባቸው ሰዎች ከየማህበረሰቡ ጋር በመደጋገፍ እየተሰራላቸው መሆኑን የክልሉ መንግስት ቃል አቀባይ አመልክተዋል። የንግድ ተቋሞቻቸው የወደሙባቸውን በተመለከተም በየአካባቢው እየተደጋገፉ ወደ ቀድሞ ስራቸው እንዲመለሱ ለማድረግ እየተሰራ ነው ብለዋል። ከባንክና ከኢንቨስትመንት አሰራር ጋር አያይዞም ወደ ቀድሞ ስራቸው መመለስ በሚችሉበት ሁኔታ ላይ ጥናት እየተደረገ መሆኑንም አቶ ጌታቸው ባልቻ አክለው ገልጸዋል።